በምንጃር ሸንኮራ ወረዳ አሞራ ቤት አውራ ጎዳና ንዑስ ቀበሌ ላይ ጉዳት ያደረሱ ታጣቂዎችን ተጠያቂ ለማድረግ የሰሜን ሸዋ ዞንና የምስራቅ ሸዋ ዞን እየሰሩ እንደሆነ ተገለጸ። የሰሜን ሸዋ ዞን አስተዳዳሪ ታደሰ ገብረ ጻድቅ እንዳሉት ችግሩ የተፈጠረው በዞኑ በምንጃር ሸንኮራ ወረዳ አሞራ ቤት አውራ ጎዳና ንዑስ ቀበሌ ላይ ነው። ታጣቂዎች ወደ ጅቡቲ የሚሄደውን መስመር ተከትለው ወደ አዳማ መስመር ሲያልፉ በሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ አሞራ ቤት አውራ ጎዳና ንዑስ ቀበሌ ከተማው ላይ ሲደርሱ በመተኮሳቸው ማህበረሰቡ ያለበትን የጸጥታ ስጋት መሰረት አድርገው ድርጊቱን ተቃውሟል። ለጸጥታ አካላትም ማሳወቁን ተናግረዋል። ይሁን እንጂ ታጣቂዎቹ አልፈው ወደ አዳማ ከሄዱ በኋላ ሲመለሱ በድጋሚ ሲተኩሱ በአካባቢው የነበረ የፌዴራል ፖሊስ ታጣቂዎቹን ለማነጋገር ሲሞክር ተኩስ ተከፍቶ ጉዳት ካደረሱ በኋላ ወደ አካባቢው በመግባታቸው አለመረጋጋት መፈጠሩን ተናግረዋል። ዋና አስተዳዳሪው በአካባቢው የተፈጠረው ክስተት ለይቶ ችግር ፈጣሪዎችን በቁጥጥር ስር ለማዋል ጥረት እየተደረገ ስለመሆኑም አስረድተዋል። በተፈጠረው ችግርም በሰውና በንብረት ላይ ጉዳት መድረሱን የገለጹት አቶ ታደሰ በክስተቱ ዞኑ ማዘኑን ገልጸዋል። ወደፊትም በአካባቢው የተሰማራው ግብረ ኃይል አጣርቶ ጉዳቱን እንደሚያሳውቅ ነው ያስገነዘቡት። አቶ ታደሰ በአካባቢው የተለያዩ ግጭቶች የሚከሰቱ በመሆኑና የአሸባሪው ሸኔ ታጣቂዎች ችግር የሚፈጥሩበት ቀጠና በመሆኑ ከህብረተሰቡ እውቅና ውጭ የሚካሄድ ማንኛውም እንቅስቃሴ ለግጭት ስለሚዳርግ በጥንቃቄ ከማህበረሰቡ ጋር ውይይት ሲካሄድ መቆየቱን ተናግረዋል። የሰሜን ሸዋ ዞንና የምስራቅ ሸዋ ዞን ለሌሎችም ምሳሌ የሚሆን ግንኙነት እንዳላቸው የገለጹት ዋና አስተዳዳሪውም ችግሩ ከተፈጠረ በኋላም ዞኖች እየተነጋገሩ ችግሩን ለመሻገር እየሰሩ ስለመሆናቸው አብራርተዋል። ሁለቱ አጎራባች ህዝቦች ወደፊትም አብረው የሚኖሩ በመሆናቸው እየተነጋገሩ ችግሩን የፈጠረውን አካል አጥንቶ ህጋዊ እርምጃ መውሰድ እንደሚያስፈልግ ነው ያሳሰቡት። የተፈጠረውን ችግር ለማባባስ የሚጥሩ ኃይሎች ስለሚኖሩ በሰሜን ሸዋም ሆነ በምስራቅ ሸዋ ያሉ የስራ ኃላፊዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ማህበረሰቡ ተናበው እንዲሰሩ ዋና አስተዳዳሪው ጥሪ አቅርበዋል። ዘጋቢያችን ምስጋናው ብርሃኔ እንደዘገበው